ኢሳያስ 53 ላይ እንሄዳለን። ዛሬ ኢሳያስ 53 መጨረስ አለብን። እየጀመርን በመሃል ሌሎች እንትኖች እየገቡብን ተቸግረን ነበር አሳቦች። አሁን ኢሳያስ 53 ክርስቶስ ሚስጥር የክርስቶስ ሚስጥር በሚለው ላይ መጽሐፍ ስለርሱ ምን ይላሉ? መጽሐፍ ስለሱ ምንድነው የሚናገሩት? ክርስቶስን ወገኖች እንደ ኖርማል መገለጥ ሊያዩ ይችላል። አንዳንድ ሰው ኖርማል መገለጥ ይመስለዋል። ኢየሱስ ክርስቶስን በእምነት መኖር ከፈለክ በብሉይ ኪዳን የተጻፉትን የትንቢት ቃሎች ማግኘት አለብክ። በብሉይ ኪዳን የተጻፉትን የትንቢት ቃሎች ስታገኝ እዛ ውስጥ ኢሜጁን ታይዋለህ። የኢየሱስን መልክ ሁሉ ዲቴል አይደለም። ኢየሱስ ለምሳሌ ወገኖች ለምሳሌ ፐርሰናል ህይወቱ ማለት የሰራውም ታምራት፣ የበላውም ምግብ፣ የሄደበት ከተማ ሁሉ ነገር ተጽፏል። አይነስ ይከፈት ተረዳዋል። ለአንተ ደግሞ አቅምና እምነት የሚሆነ እነኛን ሁለቱን መጽሐፎች ማመሳከርና መቀበል ስትችል ልክ መጽሐፉ ሲገባ ሆኗል ማለት ነው ትላል። ተፈጽሟል ማለት ነው ትላል። ምክንያቱም አካሉን እያየኸው ነው። ነገር ግን መጽሐፉ ሳይገባ የአዛብ አይነት ወንጌል የሆነብን ለዚህ ነው። መጽሐፉን አናውቀውም። ከዛ በኋላ የተነገረህን ከመድረክ የተሰበከውን ሰዎች በማየት ሲመላለሱ ያሰቡትን ያንን የሃይማኖታችን መመሪያ እናረጋለን አይደለም? የሃይማኖታችን ወይንም የእምነታችን መመሪያ የእግዚአብሔር ቃል። የእግዚአብሔር ቃል ካለ አለ ነው። አንዲት ልጅ አንድ ጊዜ ኢንተርቪው አረጋችኝና ዘላለም እናንተ አንተመምን ትላላችሁ፣ በሽታ የለም ትላላችሁ እና እንደዚህ ነው ብላ ተናገረች። የሚገርመው ያንኑ ነገር ዶክተሮቹ ቴዎሎጂያንሱ አራግበውት አሁን እነሱ እንዲናቸው እያሉ ውሸት እንዳወራን አደረጉ ማለት። ኦኬ አንታመምም ነው ዘላለም እያልክ ያለው አይደለም? በሽታ ግን ተሸንፏል። ላለመታመም እምነት ያስፈልጋል። ቃሉን ለመኖር በህይወት ምን ያስፈልጋል? እምነት ያስፈልጋል። እምነት ደግሞ የሚመጣው ከመስማት ነው። የምትሰማው ደግሞ ከእግዚአብሔር ቃል ካንተ ሁኔታ አይደለም። እና ልጅቷ ምን አለችኝ? እኔ ያመኛል። ይኸውልሽ ልንገርሽ አልኳት፣ እንዳንቺ እኔም ጨጓራዬን ያመኛል አልኳት። ለመታመም እኔ ከሆንኩ የቃሉ መለኪያ እኔም ጨጓራዬ ምን ይለኛል? ያመኛል። እሱ አይደለም ኢምፖርታንቱ። የእግዚአብሔር ቃል በእምነት ተፈጽሟል ለማለት እኔ እና አንቺ አይደለንም መለኪያ የምንሆነው። ያንተ ኑሮ አይደለም መለኪያ የሚሆነው። መለኪያው ኢየሱስ ነው። እግዚአብሔር እያለ ያለው በእርሱ ቁስል እናንተ ተፈወሳችሁ። ኢየሱስ ሲገረፍ ልታይ ትችላለህ። የመገረፉ ምክንያት በአንተ ዘንድ ጲላጦስ አስገርፌ ለቀዋለሁ ስላለ መስቀሉ ላይቀር አስገረፈው ተብሎ መነገር ነው የሚመስልክ። መስቀሉ ላይቀር ጲላጦስ አስገርፎ ያው ከቅጣቱ አንዱ ይመስልሃል አይደለም? የተገረፈው ወገኖች የተገረፈው የትንቢቱ ቃል ስለሚል ሳይገረፍ ቢሰቀል ኖሮ በእግዚአብሔር ቃል መሰረት በሽታ ካይወሰድም። አሁን ግን በእግዚአብሔር ቃል መሰረት በሽታ ተወስዷል። የሚገባክ የኢየሱስ መገረፍ ሳይሆን የትንቢቱ ቃል ላይ ነው። ኢየሱስ ጌታ ነው። ስለዚህ እምነት ከምንድን ነው? መስማት። የእግዚአብሔር ቃል ማለት አዲስ ኪዳን ማለት ብቻ አይደለም። ይገባችኋል የምለው? ጌታ ኢየሱስ
እናንተ በመጽሐፍ የዘላለም ህይወት እንዳላችሁ ይመስላችኋል እነሱን ተመረምራላችሁ አለና ቀጥሎ ምን አለ እነሱ ስለኔ የሚያወሩ ናቸው ስለሱ ስለዚህ ስለ ኢየሱስ የሆነው ነገር ሁሉ መቀበል ማመን መኖር ከፈለክ የመጀመሪያ አቋም መጽሐፍ ስለሱ ምን ይላል ከዛ ነው እምነትክ የሚነሳው ከዛ ነው የምትጀምረው ማመን የምትጀምረው መጽሐፍ ሚለውን ካወቅ በኋላ ነው አንድ ቃል ልንገራችሁ ህይወታችን ላይ ለምን እንደው ህፃናት ሆነን ሁሉ ጊዜ ምን መላለስ በመንፈስ ህፃናት ሆነን ማለት ነው ገላትያ መጽሐፍ ላይ ምዕራፍ 4 ላይ ሐዋርያው ጳውሎስ እንደ መንፈስ የተወለደውን እንደ ስጋ የተወለደው ምን አለው አለ አሳደደው አለ አሳደደው እንደ መንፈስ የተወለደው ሰውዬ ተሰደደ አላሸነፈም እንደ ስጋ የተወለደው ሰውዬ ግን ምን ሆነ አሳዳጅ ሆነ ያሸነፈ መሰለ ወገኖቼ በክርስቶስ ህፃናት ሆናችሁ ስጋውያን ሆናችሁ በክርስቶስ ባላችሁ አሸናፊነት እንዳትኖሩ የሚከለክላችሁ ምንድን ነው ለምንድን ነው ባሪያይቱን ከልጇ ጋር ማታበሯት መጽሐፍ ሲናገር ይስሐቅ ጡት በጣለ ቀን አይደለም ይላል መቼ ነው ይስሐቅ ጡት የጣለው? ወደ ማቹሪቲ ሲደርስ ነው። በክርስቶስ ህፃናት ሳላችሁ ወተት ጋትኳችሁ። ጠንካራ ምግብ መብላ ምን አላችሁ? አትችሉም ማለት ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ጀምሮ። ገና ስጋውያን ናችሁ። ስለዚህ የነገርኳችሁ ነገር ወተት ነው። ኖርማል ቃል ነው። ነገር ግን ይላል ጳውሎስ ገላትያ 4 ላይ የመጨረሻው ቃል ላይ ሲደርስ መጽሐፍ ምን ይላል? ሰው መጽሐፍ ምን እንደሚል ሲገባው ባሪያይቱን ከልጇ ጋር ምን ይላታል? ያበራታል። መጽሐፍ የሚለው ካልገባ ግን ባሪያይቱን ከልጇ ጋር ማባረራት ይችላል። ለምን እንደ ያልቻልኩት ብለ በጠይቅ መልሱ ቀላል። ያልቻልከው መጽሐፍ ስለ ባሪያይቱ ምን እንደሚል አታውቀም። ስለ ሰይጣን ምን እንደሚል አታውቀም። ስለምትኖረው የእምነት ህይወት ምን እንደሚል አታውቀም። መጽሐፍ ምን እንደሚል በማታውቀበት ጊዜ ሁሉ ባሪያ ሆነ ትኖራለ። መጽሐፍ ምን እንደሚል ስታውቅ ግን ጦርነት ትጀምራል። ማሳደድ ትጀምራል። መጽሐፍ የሚለውን ማወቅ አለብን። ስለዚህ ለትምህርት አይደለም የምነግራችሁ። በእምነት ነው የምትኖሩት ምናምን ተብሎ ለትምህርት አይደለም የሚወራው። የሚወራላችሁ ለህይወት ነው። እምነት የሚባለው ሚስጥር እዛ ውስጥ ነው ያለው። እምነት ሳይኖር መጽሐፍ የሚለውን ሚስጥርና እውነት ሳታውቅ ብትናገር ብትጮ ብትሰብክ ምኞትን እንዲሆናል ይያልክ በታወጅ አይሰራም። ለምን ብለ በጠየቀኝ አመንኩ። ስለዚህ ንግግር ከምን ይጀምራል? ከማመን ነው የሚጀምረው። አመንኩ ብለ ነው አመንኩ ይቀድማል። እንዲም ያራኩተን ይሄ ነው። ወደ ህይወት መድረስ አልቻልንም። በጣም ሴንስ እናደርገው ከህይወት ይልቅ የእውቀት ትግል ነው። አረለም ህይወትን መለማመድ ከፈለክ መጽሐፍትን እመን። እስኪ ጳውሎስ ያለውን ቆሮንቶስ ላይ እንሄድና እንመልከት። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ስትጀምሩ ታውቃላችሁ ጳውሎስ እዚህ ጋር የሚናገረው እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ሰውኛን እንዴት ነው ሊቆጥረን የሚገባው? እንደ ክርስቶስ ሎሌዎች የክርስቶስ ባሪያዎች። ያን ብቻ ሳይሆን የእግዚአብሔርን ምስጢር ነው መነግርክ። ምስጢር የምስጢር ስርዓት የሚባል አለ። ምስጢር ነው የነገርኩክ ያለሁት የእግዚአብሔርን የአሰራር ምስጢር። ለምሳሌ አንደኛው ምስጢር ምን መሰለክ? እግዚአብሔር ሊሰራ የፈለገውን ሁሉ ባንተ በሱ አልሰራም።
በአንዱ ሰርቶ በአንዱ በሆነ ቤዛነት ሁሉ ምን እንዲሉ አረገ? እንዲጸድቁ አረገ። አሰራሩ ሚስጥር ነው። እንዴት ነው ክርስቶስ እኔን በውስጡ ያዘው? የእግዚአብሔር አሰራር ሚስጥር እሱ ነው። ለምን ብለግን ብጠይቅ ትንቢት አለ፣ ቃል አለ። ሁላችን እንደ በጎች ተቅበዝብዘን ምን አለ? ጠፋን። እግዚአብሔር የሁላችንም በደል በእርሱ ላይ ምን አለ? ይሄ ነው አሰራሩ። እኛ ምናስተምራችሁ እንደ እግዚአብሔር ሚስጥር መጋቢዎች እንደ እግዚአብሔር ሚስጥር ነው ምን ነግራችሁ የሚስጥሩን አደራረግ። ለምሳሌ ሌላኛው ሚስጥር አንተ ውስጥ ያለው የሆሊ ስፒሪት ፓወር ድምጽ ነው ባንተ የሚገለጠው። ስለዚህ አሁን ዝም ብትል ድምጽ ባታወጣ ባትናገር ያመንከውን አውቃለሁ እኮ ኢሳይያስ ላይ እንዲላል ስላልክ አይሆንም። ዋይ የሆነው ሁሉ የሆነው ምንክ ውስጥ ነው፣ ልብክ ውስጥ ነው። ስለዚህ ከልብ መዝገብ ከብርሃኑ ስፍራ በጨለማ ላይ ምን ይበል ማለት አለበት? ይብራ። ብርሃኑ ልብክ ውስጥ እንጂ ያለው ዓለም ላይ የለም። ያንን ጳውሎስ ሲናገር ይህ የሚስጥር ስርዓት ይላል ቆላስያስ ላይ እርሱም ማለ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ሚስጥሩ ይሄ ነው ነው ጳውሎስ ሚለው። ሚስጥሩ ክርስቶስ ውስጥ ነው ያለው፣ ክርስቶስ ውስጥሽ ነው ያለው። ስለዚህ ዓለም ላይ ፈልጋ አታገኘውም ማለት ነው። በዓለም ላይ ባለ ግንኙነት ውስጥ አሸነፍኩ ተሸነፍኩ ማለት አችልም ማለት ነው። አሸናፊነት በእርሱ አልቋል። ያለቀው ነገር ሁሉ ግን ያለው በውስጥህ ነው። ባንተ ውስጥ ነው የሚሰራው፣ ባንተ ውስጥ ነው የሚገለጠው። ስለዚህ ከውጪ የሚሆነውን ነገር አያስፈራችሁ፣ ከውጪ የሚሆነው ነገር አይረብሻችሁ። ሐዋርያው ጳውሎስ ይሄንን ይናገራል። ተመልከቱት። እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን አለ። እንደዚህ ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ያስፈልጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔ በራሴ ላይ እንኳን አልፈርድምና። በጣም አንተ ጎበዝና አንተ ሰነፍ ነህ ይባል ክራይስትን ነው። በራስህም ላይ ቢሆን አትፍረድ። እኔ ምንኛ ጎስቋላ ሰው ነኝ፣ እኔ ማረባ ሰው ነኝ አትበል። እኔ ተጨንቅ ያለው ታመም ያለው እኔ እንደዚህ ነኝ አትበል። በራስህ ላይ እንኳን መፍረድ አችልም። እግዚአብሔር ሳትጠይቁ አይደል ስለ አንተ ልጁን የሰጠው? ሁለተኛ ቆሮንቶስ ምዕራፍ 13 ላይ ጳውሎስ ምንድን ነው የሚለው? ቁጥር 7 አካባቢ ላይ ነው፣ ቁጥር 10 አካባቢ ላይ ምን ይላል? እንዲህ ይላል ወገኖች ይላል ክርስቶስ በእናንተ ስለ እናንተ እንዳለ አታውቁምን? ምንም እንኳን የማትበቁ ብትሆኑ፣ የማትበቁ እኮ ናቸው፣ የመብቃት ብቃት የላቸውም። ነገር ግን የማትበቁበት ቦታ ላይ ስለ እናንተ በእናንተ ማን አለ? ክርስቶስ ስለ እናንተ። በማትበቁበት ሁሉ እሱ ብቃታችሁ ነው። በማትችሉት ቦታ ሁሉ እሱ ችሎታችሁ ነው። በእሱ ማንነት ላይ ነው የምትደገፉት። ኢየሱስ ጌታ ነው ወገኖቼ። እንደዚህ ነው መጽሐፍ የሚለው፣ ስለ እውነት እንጂ በእውነት ላይ አንዳች ልናደርግ አንችልም። ሐዋርያው ጳውሎስ ስለ እውነት ነው ማወራው አለ። ለጳውሎስ ደግሞ እውነት የመዳናችን ወንጌል ነው። የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ ምን አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። የእውነትን ቃል ለጳውሎስ የእውነት ቃል የመዳንህ ወንጌል ነው። ከወንጌል በቀር እውነት ቃል የለም። ሁኔታዎች አይደሉም አንተን የሚተረጉምክ፣ ወንጌል ነው የሚተረጉምክ። ኢየሱስ ጌታ ነው። እኔ ለምሳሌ አሁን አልበቃም ብዬ ባስብ እናንተንም መጥቼ ወገኖቼ፣ ያው ደካማ ሰው ስለሆነ እኔን እንደምታዩኝ ያው እንደዚህ የሆነ ነገር ወድቄ ተሳስቼ ጉንፋን ይዞኝ ትችጋ ወጋ ወጋ እያረገኝ ነው ምናምን ብዬ ብል ዘላለምን ወጋ አድርጎት አይደል እንዴ? እኛንም ቢወጋን ችግር የለም። እኔ መጥቼ ግን ይወል ወጋ አረገኝ ቀጋ አረገኝ ምናምን አይሰራም። እኔ ምነግርህ በክርስቶስ የሆነውን እንጂ የኔም ፊሊንግ አይደል። የኔ ፊሊንግማ የኔ ነው። እኔም እኮ እንዳንተ ምን ያስፈልገኛል? እምነት ማመን አለብኝ። እኔ
የክርስቶስን ህይወት ለመኖር ማመን አለብኝ። resist ማረግ አለብኝ። የጨለማ የዲያብሎስ የክፉ አሰራር ሲመጣ አደረራጎ ሲሄዱ ምን አለብኝ? እኔ ማመን አለብኝ። በእምነት መቆም አለብኝ። መቃወምም አለብኝ። ጌትነቱን ማወጅም አለብኝ። በዛ ውስጥ ነው እውነት እኔንም አርነም ያወጣኝ። ጳውሎስ ሲናገር እኛ እንኳን ምንም የማንበቃ ብንሆን እናንተ የምትበቁ እንድትሆኑ ስለ እውነት እነግራችኋለሁ። እኛ ባንበቃ እንኳን እናንተ ግን ከዚህም በላይ የክርስቶስ ህይወት ይከተላል። እናንተም እኛም ማንንም ከተገለጠው በላይ የክርስቶስ ህይወት ይከተላል። እስከ አብ ቀኝ ሙላት ተፈቅዶልናል። በመረቀልን ባዲስና በያው መንገድ መሄድ እንችላለን። ሆሪያው ጳውሎስ እዚህ ጋር ሲናገር ምን አለ? በራሴ ላይ ምንም አላውቅምና ነገር ግን በዚህ አልጸድቅም እኔን የሚፈርድ ግን ማን ነው? ጌታ ነው። አሜን። ስለዚህ በጨለማ የተሰወረ ደግሞ ወደ ብርሃን የሚወጣበት የልብ ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች ምን አትበሉ አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። እኔ በጣም ይገርሙኛል። በጣም ይገርሙኝ ሰዎች አሉ። ፉክክር ፓስተር ከፓስተር ጋር ፉክክር። የሱን ህይወት የሚለካው ከሌ ማሌባ እኮ ነው። ለመመኖቹ ሲነግራቸው እነከሌ መልካቸውን ያበላሻል፣ ዝብርቅርቅ ያረግባል። አገልጋዮች ሰብስቦ እነከሌ እንዲናቸው። ቢዝነስ ነው እጂ፣ የሳይኮሎጂ ሲስተም ናት። ሰዎችን ስለ ሰዎች ክፉ በማውራት ሰዎች ከኔ ይልቅ ይከተሏቸዋል የሚል ስጋት እኮ ነው። ለምሳሌ ዘላለምን ከሰሙት ዘላለምን ይከተሉታል ብሎ የፈራ አገልጋይ ሰዎች እኔን እንዳይሰሙ ምን አስቦ ሲባል ህዝብ እንትን እንዲለው ማለት ነው እንዲከተለው፣ ወይንም አብረውት ያሉት እዚህ መተው እንዳይማሩ የሆነ ነገር ያቆሻል። ከሁሉ ደግሞ የሚገርመኝ ምን ታውቃላችሁ? ያስተማራችሁት ሰው አይኑን ከፍታችሁ ከኖርማል ሰውነት ሰው ከሆነበት አውጣታችሁ የጸጋ ጉልበት ወደሚገለጥበት መንገድ ያመጣችሁት ሰው ፉክክሩን ካንተ ጋር ግቡ አንተ ነህ። ሲጀምር አንተ መሆን ነበር የሚፈልገው አንተን መሆን፣ እንዳንተ መሪ፣ እንዳንተ ተናጋሪ፣ እንዳንተ። ሲቆይ ግን እንዳንተ መሆን ያቆምና ካንተ ጋር መታገል ይጀምራል። ይሄን ሰውዬ እኮ ብትዘቀዝቀው ብትመነዝረው ብትጨፈልቀው ያንተ ትምርት ነው ውስጥ ያለ አንተ ነህ። ከዛ ማንነት አውጥተ በዚህ አይነት ስርዓት ውስጥ የመራው ይልቁኑ ብትተባበር ነበር ነገሮች የሚቀጥሉልህ ኃይልም ይሆኑልህ። ወገኖቼ ቸርች የቸርች ፓስተሮች ባለቤትነት የላት። ቸርች የክርስቶስ ናት። ሰዎች ባለቤቶቻቸው ሰዎች ይመስላቸዋል። ከሌ ኖ ካለ ከሌ የስ ካለ እነከሌ ከተቃወሙ እነከሌ ከደገፉ እነከሌ ኮምፕሊትሊ ስተው ሊሆን እኮ ይችላል። እዚህ ተምረ ስጨርስ መጽሐፍ ማለት አለብን። ዘላለም ብሏል ብለ እንዳትነሳ። እኔ አጵሎስ ነኝ እንዳሉት ማለት እኔ ጳውሎስ ነኝ እንዳሉት ሐዋርያው ጳውሎስ ሰዎች ሁሉ ተምረው መጨረሻ ላይ ወደ ምን ያድጋሉ? በራሳቸው በእምነት ወደ መቆም ያድጋሉ። በእምነት ወደ መቆም መድረስ አለብን። ክፉና ደግ የሚለይ ልቦና መገንባት አለብን። ይሄ የሶሻል ሚዲያ ትውልድ ነው። በንፋስ የሚፍገመገም ማለት ብልክ ብሎ አንዱ ኦ ሲል ወደዚህ፣ ደግሞ ሌላኛው ተነስቶ እንዲህ ነው እሱ ያለው ሲል ወደዚህ። በቃ ወደዚህና ወደዚህ ስትፍገመገሙ አትኑሩ። ጎ ቱ ዘ ቡክ። ጳውሎስ የሚለው ይሄንን ነው። ወንድሞች ሆይ ስለ አንዱ ባንድ ላይ አንዳችሁም እንዳትታበዩ ከተጻፈው ምን አትበሉ አትለፉ።
ሰው ከትቢት የሚወጣው እኔ የዋህ ነኝ ትሁት ነኝ ምናምን ስላል አይደለም ነው ይላል። በሽንገላ አንደበት ስለተናገረ አይደለም ሰው መልካም ነው የሚባል አይደለም። ሰው ከትዕቢት የሚወጣው መጽሐፍ ምን እንደሚል ሲያውቅ ብቻ ነው። አይደለም ያለው አንዳቹ ባንዱ ላይ እንዳትታበዩ ምን አልኩኛል ከተጻፈው ለምንድን ነው ከተጻፈው አትለፉ ያለው? ቀጥሎ ያለውን ቃል ተመልከቱት እንዲላል የሚለውን ከትማሩ ዘንድ ይህንን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። ዋይ እዩት አንተ እንድትበልጥ ማን አድርጓል? አንተ ምን እንድትበልጥ ማን አድርጓል? ሰንበዲ ከሰንበዲ ይበልጣል። ሲጀመር ስላንተ የተጻፈ የለም የለም ስላንተ የተጻፈ አንተ ሱፐር ሰው ነህ። you are the one ልዩ ሰው ነህ። አንተ ክንፍ አለ ትበራለህ። እግዚአብሔር 10 ትሪሊየን ህዝብ ከአዳም ጀምሮ እስከ ዛሬ መጥቶ ቢሆን የአዳም ልጆች ብሎ ነው እንጂ የሚጽፈው ወይንም ደግሞ ስለነኛ አዳም ልጆች እኩል ዋጋ የከፈለው ማለት ክርስቶስ የተጻፈው ሲገባ አጠገብ ካለው ጋር ፉክክር ታቆማለ። የተጻፈው ሲገባ ማለት ነው የተጻፈው ያልገባው ሰው ፉክክር አቆምም መብለጥ ይፈልጋል። የተጻፈው ሲገባ ስላንተም ነው ስለወንድምህም ነው። ከጎን ላለው ሰው በመገረፉ ቁስል ተፈውሳል በለ። ይሄ የሚሰራው በለ ላንተም ለኔም ነው በለ። ይሄ ማለት ምን ማለት ነው? ለሱ ብቻ ይሰራል ላንተ ብቻ አይሰራም አይባል። ምክንያቱም ጳውሎስ ከተጻፈው አትለፉ አለና ቀጥሎ ያለችው አንቃል ሲጠቀማት ምን ብሎ ነው የተጠቀማት? ያልተቀበልከው ምን አለ? ያልተቀበልከው ምን አለ? በክርስቶስ ያልሆነልህ ምን አለ? ከጎን ላለው ሰው በአብ ቀኝ ተቀምጣል በለ። እኔ እርግጥ ከፍ ብዬ ነው በለ። መጽሐፍ ሚለው ልክ ስታውቅ ነው። በአብ ቀኝ መቀመጥ ለሁለታችንም እንደነው እኩል ነው። ምክንያቱም በአብ ቀኝ ዘላለም ተቀምጧል አላል። በእርሱ የሆነ ሁሉ በአብ ቀኝ ምን ብለዋል? ተቀምጥ። አንደርስታንድ ያረጋችሁ ይነው እምነት የሚባለው ነገር ከትዕቢት ከትምክት ከምናምን ወጥቶ በክርስቶስ ላይ ብቻ መመስረት የሚችለው መጽሐፍ ምን እንደሚል ስታውቅ ነው። መጽሐፍ ምን እንደሚል ካላወቅ አንተ እንድትበልጥ ማን አርጓል? አንተ ተቀበለ ነው አለ። አንዱ ደግሞ አልተቀበለም ማለት ለተቀበሉት ሁሉ በስሙ ምን ለሚሉ ለሚያምኑ። ስለዚህ ከእምነት ጋር ነው የሚያያዘው መቀበል። አንተ ተቀበለ ነው ነገር ግን አለ ሌላኛው ሳይገለጥበት ሲቀር ካንተ ስለተለየ ነው ወይንስ ስላልተሰጠው ነው? አይደለም። ምን ይላል? አንተ እንድትበልጥ ማን አድርጓል? ያልተቀበልከውስ ምን አለ? የተቀበለ ከሆነ ግን እንዳልተቀበለ የምትመካው ስለምንድን ነው? እንዳልተቀበለ ያኛውም ሰውዬ ስላልተሰጠው አይደለም ስላላወቀ ይሆነ። ደስ የሚለው ደግሞ እግዚአብሔር ለሚጠሩት ሁሉ ባለጠጋ ለኔ ሰጠኝ ላንተም ሰጥቷል። በአሰራሩ ሁላችንንም በክርስቶስ ያውቀናል። ኢየሱስ ጌታ ነው። መጽሐፍ የሚለውን ካላወቃችሁ ግን ከትቢት አትወጡ ከፉክክር አትወጡ ወንጌልን እውነተኛ መልኩንና ሐሳቡን አታውቁ። ኢሳይያስ 53 ቁጥር 6 እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ከኛ ያንዳንዱ ወደ ገዛ መንገዱ አዘነበለ። አይሁዶች ኢየሱስን ለመቃወም ብለው
ከሚያነሷቸው ሐሳቦች መሃል ለምን ለኔ ይሞትልኛል ለሚል ለምን እስላሞች ኢየሱስ ክርስቶስ አልተሰቀለም ከሚሉበት ምክንያት ማንም ነፍስ ራሱ ለሰራው ኃጢአት እንጂ በሌላ ሰው ነፍስ እዳው ምን አይልም አይከፈልም ይገባችሁ አለ ማለት ኢያውን ላዛም ማሰናከያ ሰዎች ክርስቶስን ባለማወቅ ለሚሆን ሞኝነት ለሚመስል አሰራር ዳርጓቸዋል ሞኝነት ይመስላል ክርስቶስ ለኔ ሞተ ስትል መጽሐፍ እዚህ ላይ ሲናገር ትንቢቱ ካለ ያለውን ትንቢት ደግሞ አንድ ሰው ወይንም ኢየሱስ ከፈጸመው ይሄ ትንቢት ብለ የጠራውና የተቀበልከው የእግዚአብሔር ቃል እሱ ነው እውነት ማለት ነው። ያንተ ሐሳብ አይደለም። ያንተ ቃል አይደለም። ደስ የሚለን እኮኛ ክርስትናችን በሰዎች ስምምነት ላይ የተመሰረተ አይደለም። ሰዎች ስለተስማሙ ስላልተስማሙ አይደለም። ከጎን ላለው ሰው በእምነት ነው ወል ለማመን ወል የእግዚአብሔርን ቃል መቀበል ነው የእግዚአብሔርን ቃል መቀበል ነው